ስለዚህ አቶ አንዳርጋቸው ኤርትራ ያለውን ሪያሊቲ ሳያውቅ ሳይሆን ከምንደኛ ባንዳነት መንጭቶ የተናገረው ነው። ቢያጥወለውለውም በዛ ዙሪያ ያሉ አካላቶች ቢያጥወለውላቸው ሪያሊቲውን ግን እንነግራቸዋለን። ዛሬ በነጻነት በሚሉት ቀን ኤርትራ መንግስት ምን ይመስላል? ኤርትራ እንዴት ነው የተደረደረች ያለችው? ቢቢሲንም የኔንም ከዚህ በፊት ያነሳውንም መጻፎችም አንድ በኤርትራ ጉዳይ የጻፈልች እዛ እንትን ውስጥ የነበረ ልጅ ሳዋ የነበረ ልጅ ወጥቶ የጻፈው መጻፍ ቅድም ሳነብ ነበር። የሱንም ውስጥ የተካተቱትን ነገሮች አካተን ምንድን ነው የምትመስለው? ዛሬ በኤርትራ ነጻነት ቀን ስለ ኤርትራ ዘሶኮል ነጻነት because ህዝቡ ነጻነት አግኝቷል ብዬ ስለማላስብ ነው በዚህ አጋጣሚ ምንድን ነው ያለው? ሪያሊቲው ምንድን ነው? ሪሊ የኤርትራ ችግር ከውጪ ነው ወይ የሚመነጨው? ከውጪ ነው ወይ የሚቀዳው? ውጫዊ ነው ወይ? ምራባውያን ናቸው ወይ የኤርትራ ችግር? ምራባውያን የቀፈቀፉት ወይም ኢትዮጵያ ናት ወይ ችግሯ? የምራባውያን ጉዳይ አስፈጽማለሁ ብላ የተንቀሳቀሰችው ኢትዮጵያ? ምራባውያን የገዟት ለጌታ ያደረች ኢትዮጵያ ለምራባውያን ጌታዬ ብላ ጌታ ብላ ተገዝታ ኤርትራውያንን ልትጨፈጭፍ ልትገል ቁልቁል ልትወስድ ስለሄደች ነው ወይ? በምር መነጋገሪያ ኢቭን ኤርትራ ኢትዮጵያ ባለፉት 30 ዓመታት በቲፒኤልኤፍ ዘመንም በአብይ አህመድ ዘመንም ሁለት ዘመን ነው ያየነው። ቲፒኤልኤፍ እኮ የመጀመሪያዎቹ እስከ 93 እኮ ሲታማ የነበረው እውነት እንነጋገር ከተባለ ኤርትራዎች ኤርትራ ሀገራችን ኢትዮጵያ ሀገራችን እኮ ነው ሲሉ ኤርትራ የብቻችን ኢትዮጵያ የጋራችን እኮ ነው ሲሉ የከረሙት እውነት እሱ አይደለም እንዴ? ኢትዮጵያ ባንክ ነበራት አስመራ ውስጥ? ኤርትራውያኖች እኮ የራሳቸው ባንክ ሆርን አፍሪካ የሚል ባንክ ከፍተው እኮ ሲንቀሳቀሱ የነበሩ ሰዎች ናቸው። ይሄ እውነት አይታወቅም እንዴ? ዶክመንት 10 ነው 11 ሰነድ ጥራ ጽፈው ኤርትራን የኢትዮጵያ የምስራቅ አፍሪካ ሲንጋፖር እናረጋታለን ብለው ሲንጋፖር የሚያረጓት ግን በኤርትራ ያመረቱት ምርት ኢትዮጵያ ላይ ሊያራግፉ እንደሆነ አታውቁም? ይሄን ሶ የኢትዮጵያን ሪሶርስ ተጠቅመን ሲንጋፖር እንሆናለን እንዳሉ አታውቁም? የብር ትራንዛክሽን ኢትዮጵያ ውስጥ ችግር ውስጥ ገብቶ እነሱ ብር ሲሰበስቡ ዶላር ሲሰበስቡ እንደነበር አታውቁም? ዶላር እየሰበሰቡ ሲወስዱ ማለት ኢትዮጵያ ለኤርትራ መንግስት በየዘመኑ ያልሆነችው ነገር አለ ወይ? እውነት እንነጋገር ከተንጉሱም ይወራሉ በዛ እዛ ታሪክ ውስጥ መግባት አልፈልግም። እንደ መንግስት ግን ለኤርትራን ህዝብ ሶሪ ኤርትራን መንግስት ያልተንከባከበ እንደ እንቁላል ያላየ ነበረ ወይ? ዛሬ መጥተህ ምዕራባውያን በጌቶቹ ምዕራባውያን ኢትዮጵያን ቀጥረው ኤርትራን ሲደፍቋት ነበረ የሚል ደፋር እንዳንዳርጋቸው አይነት ሰው ሲያስተላልፍ ማለት ነው። ዞሮ ዞሮ ኤርትራ ምንድን ነው የምትመስለው? እውነት የውጭ ችግር ነው ያላት የውስጥ ችግር ነው ያላት? ውስጣዊ ችግር ነው ወይስ ውጫዊ ነው? የኤርትራ ችግር በዋናነት የሚቀዳው ከፍጹም አምባገነንነት ፈላጭ ቆራጭነት የሚወለድ ነው። ዳስ ነምበር የአንድ ግለሰብ ፈላጭ ቁራጭነት ማለት ነው። አገዛዙ የኤርትራ አገዛዝ ፍጹም አምባገነን ብቻ ሳይሆን እጅግ እጅግ ኋላ ቀር አገዛዝ ሁለተኛው እሱ በ14ኛውና በ15ኛው ክፍለ ዘመን እንኳን እንደሱ አይነት አመራር መኖሩን እርግጠኛ አይደለም። ሶ እጅግ ኋላ ቀር የሆነ አገዛዝ ነው not only ፈላጭ ቆራጭ።
ሶስተኛ አገዛዙ ፍጹም አምባገነንና ኋላቀር ብቻ ሳይሆን ከፍጥረቱ ጀምሮ ጥገኛ የሆነ ሬንት ሲከር የሆነ አገዛዙ በራሱ መቆም የማይችል ሌሎች ላይ ካልተንጠለጠለ ህይወት የሌለው ጥገኛ ነው። የኤርትራ አገዛዝ ጥገኛ አገዛዝ ሶስተኛው ሱ አገዛዙ ፍጹም አምባገነን ፍጹም ሆላቀር ጥገኛ ብቻ ሳይሆን ወታደርተኛ አገዛዝ ነው። ይሄ አራተኛው አገሪቷም አሁን ወታደራዊ ሀገር ሆናለች። ኤርትራ ወታደራዊ ሀገር ሆናለች። በነገራችን ላይ ሚሊተሪ ሀገር የሚሊተሪ ሀገር ሆናለች። ሚሊተሪዝም ነው ኤርትራ ውስጥ ያለው። ቴክኖሎጂ አታዩ ምን አታዩ ሚሊተሪ ወታደርተኝነት የህዝቡ መገለጫ ማኒፌስት የሚያደርግበት እየሆነ ነው። ወታደርተኝነት የተጣባው ሁሉንም ነገር በኃይል መፍታት የሚፈልግ ስርዓትና አገዛዝ ነው ያለው። ይህ አራተኛው ነው። አምስተኛ አገዛዙ ፍጹም አምባገነን ኋላ ቀር ጥገኛ ወታደርተኛ ብቻ ሳይሆን አቅሙን የማያቅ አጉራዘለል ነው። አጉራዘለል ፌንጣ ብትቆጣ ያልኩት ማለት ነው። የመጨረሻ አጉራዘለል በባዶ ኪሱ አሜሪካ ላይ የሚንጠራራ ምንም ነገር በቃ ባዶ ሆኖ ቀፎ ሆኖ ሩሲያ ፑቲንን አስቀምጦ ስለ ወርልድ ኦርደር የዓለም ኦርደር የሚያወራ ጣንኩ ነው። እንደኔ ዛለት እንዴት እንደሳኩኝ ስለ ወርልድ ኦርደር ያወራል ፑቲን ጋር ተቀምጦ። አሁን ኤርትራ ቀፎ የሆነች ሀገር ወጣቶቿን ያጣች ሀገር ስለ ወርልድ ኦርደር ሲያወራ ተመልከቱት። እንቀይረው የዓለም ኦርደርን። እኔ ምንድን ያልኩት አንድ የሚባል ነገር አለ አይደለ? ዝሆኗ እንቁራሪቷ ላይ ሆና ወደ ድልድዩ ስትሄድ ድልድዩ ተንቀጠቀጠ። እንግዲህ ዝሆኑ ነው ከላይ ያለችው እንቁራሪት ናት። እና በቃ ጆሮ ጋር ደረሰችና ዝሆኑን እንቁራሪቷ አንገዳገር ነው እኮ ይሄን ድልድይ። አጉራ ዘለሉነቱ እስከዚህ ድረስ አንገዳግደ ነው ድልድዩን አለች እንቁራሪቷ። እንቁራሪቷ ነው የኤርትራ መንግስት። እንደሱ ሆኖ ደግሞ ቻይና እንትን ሄዶ ሩሲያ ሄዶ ስለ የዓለም ኦርደር እንዴት እንደሚቀየር እሱ እንዴት ሚና እንደሚኖረው ሲያወራ ነው የምትሰሙት። ሲወሸክት ማለት ነው። እና አጉራዘለን ነው። እኔ እነዚህ ናቸው ወንድም አንዳርጋቸው፣ አቶ አንዳርጋቸው፣ የኤርትራ እውነታ ይሄ ነው። አጉራዘለልነት፣ አቅሙን ማቅ፣ ወታደርተኛ፣ ኋላ ቀር፣ ጥገኛ፣ አምባገነን፣ ፈላጭ ቆራጭ፣ እነዚህ ናቸው የሚገልጹት። ከዚህ የተለየ ሀሳብ ካላችሁ ደስ ይለኛል። ኤርትራ ኢቭን የዚህ የህግደፍ ሰዎች ኖ አንተ ኤርሚያስ እንደምትለው አይደለም፣ የእኛማ ፈላጭ ቆራጭ መንግስት አይደለም ያለን፣ እኛማ ኋላቀር መንግስት አይደለም ያለን፣ እኛማ ጥገኛ አይደለንም፣ ወታደርተኛ አይደለም ምትሉ ኑ፣ በእርግጠኝነት ስፔስ እሰጣችኋለሁ። በእርግጠኝነት ሪያሊቲው ይሄ ነው። አምስቱ ቅድም ያነሷቸው ነጥቦች ናቸው። ሶ ከዚህ ተነስተን በኤርትራ ያለው ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ሁኔታ አንዳርጋቸው እንደገለጸው ነው ወይ? ነፃነቷን የጠበቀች ሉዓላዊነቷን የጠበቀች ናት ወይ? በፖለቲካው፣ በኢኮኖሚው፣ በማህበራዊ እሱን ደግሞ እንመልከት። ቀጥሎ ቅድም ስለ አገዛዙ ነው ያወራሁት። ሊደርሺፕ ክራይሲሱን ያወራሁት ምን አይነት አገዛዝ ነው ያለው?
የዘመናዊም አይደለም ባይዘው ዘመናዊ ታይራንት አይደለም። በእኔ እምነት በአብይ አህመድና በኢሳያስ አፈወርቂ መካከል ያለው ልዩነት ኢሳያስ ትራዲሽናል ታይራንት ነው። ያረጀ ያፈጀ ታይራንት ነው። እነ ስታሊን ወዘተ የሚባሉት ማለት ነው። አብይ ዘመናዊ ታይራንት ነው። ስፒን ሊደርሺፕ ስፒን ዲክታተርስ የሚባል በእኔ ብዙ ጊዜ አንስቼላችኋለሁ። ቆይ ከፈለግ መጽሐፉን አሳያችኋል። ስፒን ዲክታተርስ አንብቡት። በነገራችን በጣም በጣም ይገርም መጽሐፍ ነው። አብይን ማወቅ እፈልጋለሁ የምትሉ ሰዎች ስፒን ዲክታተርን አንብቡ። እኔ ስፒን ዲክታተርስ ብቻ ሳይሆን ስፒን ታይራንት ነው የምለው። ዘመናዊ ታይራንት ማለት ነው። ኢቨን ስትሮንግ ማን የሚለው መጽሐፍ ላይም በቅርብ ጊዜ የተጻፈ መጽሐፍ ነው። ከ13ቱ ሰዎች ከዘመናዊ ስትሮንግ ማኖች አንዱ አብይ አህመድ ነው ብያቸዋለሁ። ስትሮንግ ማን የሚለውን መጽሐፍ ከፈለጋችሁ አንብቡት። አይካን ላሳያችሁ ይችላል። ቻፕተር 11 ስለ አብይ አህመድ ነው የጻፈው። ከነ ፑቲን ምናምን ውስጥ ጨም ኤርዶጋን ምናምን አስገብቶ 11ኛ አብይ አህመድ ነው። ዘመናዊ ዲክታተር ነው። ሶ ዘ ዲፈረንስ ቢትዊን አብይ አህመድ እና ኢሳያስ አፈወርቂ መካከል ያለው ልዩነት ያ ትራዲሽናል ታይራንት ነው። ይሄኛው ግን ስፒን ነው። ስፒን ዲክታተር ነው። ስፒን ታይራንት ነው። ቴክኖሎጂን፣ ኢንፎርሜሽንን ማኒፑሌት ማድረግ ወዘተ የሚለውን የሚያውቀው ነው። ይሄ በጣም ሰፊ ልዩነት ነው ያለው። ይሄ ዘመናዊ ነው፣ ይሄ ትራዲሽናል ነው። ስለዚህ መጀመሪያ ያወራሁት ስለ ፍጹም አምባገነንነቱ ስለ ፍጹም ፈላጭ ቆራንነቱ ነው ያነሳሁት። ከዛ ግን የአገሪቷ ፖለቲካዊ ኢኮኖሚያዊና ማህበራዊ ሁኔታ ምን ይመስላል? ወንድም አንዳርጋቸው በደንብ ስማኝ፣ እዛ ዙሪያ ያላችሁ ሰዎች፣ አንተ የምትመራቸውም ስፖንሰር የምታደርጋቸውም ገንዘብ የምትሰጣቸው ሚዲያዎች እስቲ ይስሙና ስለዚህ ነገር ያውሩ። ያኔ ወጥቼ እከሌ ስለ አሁን የማወራውን ትክክል ነው ትክክልም አይደለም ብለው ያውሩና ወጥቼ ሚዲያዎቹ አንዳርጋቸው የገዛቸው ህግደፍ የገዛቸው አይደሉም እላለሁ። ታውቋቸዋላችሁ ሚዲያዎቹ እንደማን እንደሆኑ። ስለዚህ ምንድን ነው የሚመስለው ፖለቲካዊ ሁኔታ፣ ኢኮኖሚያዊ ሁኔታ፣ አገራዊ ሁኔታ፣ የኤርትራ ያለችበት ቁመና? አንደኛ የአገሪቱ ቁንጮ መሪ ምንም አይነት ምርጫ ሳያካሂድ ላለፉት 33 ዓመታት በፈላጭ ቆራጭነት የሚመራት አገር ናት። ቢቢሲ ዓለም አቀፍ ሚዲያ ሂዱና ተመልከቱት። ቢቢሲ ኮት አደርጋለሁ። የአገሪቱ ቁንጮ መሪ ምንም አይነት ምርጫ ሳያካሂድ ላለፉት 33 ዓመታት በፈላጭ ቆራጭነት የሚመራት አገር ናት። አንዳርጋቸው ይህን ስማ፣ እዛ ዙሪያ ያላችሁ ሰዎች ስሙ። ውሸት ነው ብሉ እናውጡ። ምርጫ ተካሂዷል በዚህ ዘመን በሉ ነው ወይስ የትኛው ምርጫ? እንደ ኢትዮጵያ አይነት ምናምን ልታጣጥሉ ነው? ኢትስ ፕራክቲስ ለኢትዮጵያን 97 ተሳትፋችኋል። አንድም 33 ዓመት የተቀመጠ ፈላጭ ቆራጭ መሪ ያላት አገር ናት። ይህ ነው ፋክቱ። ሁለት፣ ኤርትራ በዓለም ላይ ያለ ህገ መንግስት የምትተዳደር ብቸኛዋ አገር ናት። አቶ አንዳርጋቸው መልሳለህ? ሚዲያዎች አንተ በሚዲያዎች መልሳላቸው ወይስ አሁንም ህገ መንግስት ከማይኖራት የኢትዮጵያ አይነት ህገ መንግስት ከሚኖራት ባይኖራት ይሻላል የሚል ሀሳብ ነው የምታራምደው አሁኑ ማምለጫ መንገድ ከሌለ ያለ መጥፎ ነገር ይሻላል፣ ታሻሽለዋለህ ቢያንስ። ስለዚህ ሁለተኛ ቢቢሲ፣ በነገራችን ላይ ኤርትራ በዓለም ላይ ያለ ህገ መንግስት የምትተዳደር ብቸኛዋ አገር። ዳስ ነምበር ቱ። ሶስተኛ ከአገሪቱ ገዢ ፓርቲ ህግደፍ ውጪ የትኛውም አይነት ፖለቲካዊ እንቅስቃሴ
እንዲሁም ማህበር የማይፈቀድባት አገር ነምበር 4 ነምበር 3 ቢቢሲ እንግዲህ ኤርሚያስን ተውት ለዛሬ ዓለም አቀፍ ሚዲያ ልንገራችሁ ይያል ያለው አንድ ፓርቲ ብቻውን የሚንቀሳቀስ አንድ ፓርቲ ማለትም አንድ ግለሰብ ነው that's why አብይ ኢሳያስን ነው የሚያየው ምንለው ለዛ ነው ኤርትራናይዜሽን ኦፍ ኢትዮጵያ እየተፈጠረ ነው ምንለው ለዛ ነው ኢትዮጵያናይዜሽን ኦፍ ኤርትራ ሳይሆን ኤርትራናይዜሽን ኦፍ ኢትዮጵያ ነው እየተፈጠረ ያለው ምንለው በተደጋጋሚ ይሄ ነው አንድ ፓርቲ ብቻ አለባት አገር ፓርቲ የሌለባት አገር ሁለት ቢቢሲ አራተኛ ኤርትራ ከ23 ዓመት በፊት ነጻ ፕሬስን ያገደች የፕሬስ አዘጋጆችና ጋዜጠኞችን በእስር ያማቀቀች ያለች አገር ናት ነጻ ፕሬስ የታገደባት አገር ቢቢሲ አታንደርጋችሁ መልሳላችሁ በዛ ዙሪያ ያላችሁ ሰዎች መልሳላችሁ ወይስ ኢትስ ኦኬ ይሄ ነጻነት ነው ለዋላይነት ነው ፕሬስ ላይ የምትሰሩ ናችሁ እንግዲህ ሚዲያ ላይ የምትሰሩ ናችሁ አንዳንዶቻችሁ እዛ አካባቢ እዛ ዙሪያ ያላችሁ ሰዎች ደስተኞች ናችሁ አሁን ኤርትራውያን ብትሆኑ እነሱ ደስታ ይሰማችኋል እናንተ በዚህ ሰዓት ስለ ኢትዮጵያ ላወራውን ባይዘው ኮምፔር አሁን እኔ ኤርትራን ነው ዛሬ እየተናገርኩ ያለሁት የኤርትራ አካል ብትሆኑ ደስ ይላችኋል እ አብይን ደግፋችሁ ማይሆን ነው ብላችሁ ወጣችሁት እኮ ስለማይሆን ነው አይደል እንደዛ የምትሉበት ስፔስ ነው ያለው ኤርትራ በተለይ ፕሬስ ላይ ያላችሁ ሚዲያ ላይ ያላችሁ ሰዎች አይሰቀጥጣችሁ ህሊናችሁን አይነካም ስለ ፕሬስ ፍሪደም ከአፍሪካ የመጨረሻዋ ናት አይደል በጋዜጠኞች ስር አንደኛ ናት ይሄ ለእናንተ because of ምዕራባውያን because of ኢትዮጵያ externalized ልታደርጉ ነው አራተኛ ይሄ ነው አምስተኛ ኤርትራ የእድሜ ልክ ብሔራዊ ውትድርናን አውጃ ወጣቶቿን የምትበላ አገር ናት ይህንን ወታደራዊ አገልግሎት በመሸሽ በመቶ ሺዎች የሚቆጠሩ ወጣቶችና ወጣቶች አገር ጥለው የተሰደዱባት በባህር ውሃ የሚበሉባት አገር ናት የተወሰነ ቢቢሲ ያነሳው ነው አንዳንድ ቃላት ወሰነኝ የምትበላ አገር የራስ የጨመርኩት ነው ከዛ ውጪ ግን ቃል በቃል ከቢቢሲ ነው ወሰድኩት እኔ ከመናገረው ኢትዮጵያውያን ከሚናገሩት ቢቢሲ ምንድነው ያለን ያለው ዓለም አቀፍ ሚዲያ ምንድነው ያለን ያለ እንድትሰሙ ነው ኤርትራውያን እናንዳርጋቸው የሚነግሯችሁም ስሙና ይሄን ስሙ ከዛ ኮምፔር አርጉ ቢቢሲ ፍሪ ሚዲያ ካለ ታዲያ ማን ነው ሚዲያ ኤርትራ ሚዲያ ነው ፍሪ ኤርትራ ነው ፍሪ ሚዲያ ኤርትራ ውስጥ ያለው አንዷ ሚዲያ አንድ የመንግስት ሚዲያ ምን አይነት ድንቁርና ነው እናታችሁ እንዲህ አይነት እንዲህ ነው የሚያደነቁሯችሁ በነገራችን ለከዚህ ድንቁርና ውጡ የህግደፍ ሰዎች ውጡ ከዚህ ድንቁርና አገራችሁ እየጠፋች ነው አንድ ፕሬስ ይዘህ አንድ ጋዜጣ ይዘህ እንዴት ነው የምትቀጥለው የእድሜ ልክ ብሔራዊ ውትድርና እያረክም የት ናገር ነው ያየው የእድሜ ልክ ብሔራዊ ውትድርና የት ዓለም ላይ ነው ያለው ወጣቶቹ በመቶ ሺዎች ውሃ እየበላቸው ባህር እየበላቸው እንዴት ነው የምትቀጥሉት እንደ ሀገር እኮ የላችሁም እስኪ ኤግዚስት እያረጋችሁ እኮ አይደለም ማን ይንገራችሁ ጎረቤታችሁ ኢትዮጵያ ካልነገረቻችሁ ማን ነው ሊነግራችሁ የሚችለው እኛ አልነገርናችሁ ማን ይነግራችኋል ቢያንስ የእናንተ ችግር አፌክት ስለሚያደርገን ነው የምንነግራችሁ እኔ ስለ ጋዛኪስታን ወይም ስለ ጋና ወይም ከሳውዝ አፍሪካ ወይም ምናምን ብዙ ኮንሰርን አልሆን ይችላለሁ የኬንያ ጉዳይ የኤርትራ ጉዳይ የጅቡቲ ጉዳይ የሶማሊያ ጉዳይ ግን በቀጥታ አፌክት ያደርገናል የጎረቤት ሀገር ስለሆነ ስለዚህ አንዳርጋቸው የሚነግራችሁ ውሸት ነው የሚጠቅማችሁ ወይንስ እኛ የምንነግራችሁ ሪያሊቲ ነው የሚጠቅማችሁ ያንዳርጋቸው ዙሪያ ያሉ ሚዲያዎች የሚሸፋፍኑት ነው የሚጠቅማችሁ
ወይስ እኛ በግልጽ ይሄው ያለም ጭራ ሆናችኋል 14ኛው ክፍለ ዘመን ላይ ነው ያላችሁት? አንድ ሚዲያ አንድ መንግስት ህገ መንግስት የሌለው ሀገር ፓርላማ የሌለው ሀገር ሚኒስትሮች ምክር ቤት ብሎ ተሰብስቦ ባጀት የማይመድብ ሀገር ሰምታችሁ አይታችሁ ተቀላችሁ? አመት በጀት የሌለው ሀገር አይታችሁ ተቀላችሁ በታሪካችሁ? ተውት እኮ ለዚህ አሎኬት ሆኖ አላለ በአመታዊ በጀት በሚኒስትሮች ምክር ቤት ምናምን የሚጸድቅ የለው ሀገር ነው እንዴ? ይሄ ታዲያ እየጠፋችሁ እኮ ነው። የእናንተ መጥፋት ደግሞ እኛ ጋር አፌክት ያደርገናል፣ ያገዛዝ ጉዳይ አይደለም። ስለዚህ የምንነግራችሁ ውስጥ ፋክት ነው ፋክት አይደለም መርምሩት። ውሸት ከሆነ ደግሞ ውሸት ነው በሉን። ኤርትራ ውስጥ የእድሜ ልክ ውትድርና የለም? ኤርትራ ውስጥ ወታደራዊ አገልግሎት ማቆም ያለው በመቶ ሺህ ወጣቶች ደንግጠው አይደል እንዴ ወጥተው በበረሃ እየተበሉ ያሉት በስደት እየተበሉ ያሉት? ምን አይነት ሁኔታ ውስጥ ነው ያለ ነው? ቆም ብሎ እኮ ማሰብ ይጠይቃል። ይህ አምስተኛው ነው። ከዛ ኤርትራ ሁሉ ነገር ወደ አንድ ባንክ፣ አንድ ሚዲያ፣ አንድ ገዢ፣ ፓርላማ የሚባል እንደውም የለም ዜሮ፣ ህገ መንግስት የሚባል የለም ዜሮ። ምን አይነት አለ አገሩ አለ ኤግዚስት አድርጓል። ስለዚህ ይሄን ነገር የምንመለከትበት ሪያሊቲ ነው። የኤርትራ እውነታ ይሄ ነው። የዚህ ድምር ውጤት ምንድን ነው? አሁን ስማ እንዳርጋቸው ስማ፣ በዛ ዙሪያ ያላችሁ ሰዎች፣ የዚህ ድምር ውጤት የኢሳያስ አፈወርቂን አገዛዝ ለመጣል የተለያዩ የተደራጁ እንቅስቃሴ የተጀመረበት ነው። ይሄ ታዲያ ጤነኛ ስለሆነ ነው? ኤርትራውያን የተደራጀ እንቅስቃሴ የጀመሩት በአንድ ፓርላማ ስለሌለ ደስተኛ ሆኖ ነው? ህገ መንግስት ስለሌለ ደስተኛ ሆኖ ነው? ፕሬስ ስለሌለ ደስተኛ ሆኖ ነው? ጋዜጠኞች ታፍሰው ስለታሰሩ ደስተኛ ስለሆኑ ነው? ብሔራዊ ውትድርና እድሜ ልክ ስለሆነ ደስተኛ ስለሆኑ ነው? አገሪቷ ወታደርተኝነትና ወታደራዊ ሀገር በመሆኗ ደስተኛ ሆነው ነው? አንድ ፈላጭ ቆራጭ 33 ዓመት ሲኖር ደስተኛ ሆነው ነው? ወጣት አልባ ሀገር ስትሆን ደስተኛ ሆነው ነው? ዘመናዊ ባርነት ሲጠናወታት ደስተኛ ሆነው ነው? ስለዚህ ይሄ ሄዶ የተደራጀ እንቅስቃሴ ተፈጥሯል ነው። እሱን ያስፈራችኋል። እውነት ለመናገር ያስደነገጣችሁም እሱ ነው። ምን አይነት እንቅስቃሴ? ብርጌድ ንሃመዶ ወይም ሰማያዊ አብዮት የሚባል ተነስቶባቸዋል። እና አሜሪካ ቀሰቀሰችው? ኢትዮጵያ ቀሰቀሰችው? የውስጥ ሪያሊቲያችሁ የወለደው ችግር ነው። ሰማያዊ አብዮት አይደለም? ብርጌድ ንሃመዶ ሰማያዊ አብዮት ማለት ነው። ብሉ ሪቮሉሽን የሚባለው ነው። የብሉ ሪቮሉሽን መሰረታዊ መነሻ የኤርትራ የውስጥ ችግር ነው፣ ሌላ አይደለም። ብርጌድ ንሃመዶ አሜሪካንን ሊቃወም እጅሽን አንሺ ሊላት ስቶፕ ምናምን ሊላት አይደለም። ኢትዮጵያን ሊቃወም አይደለም። በእናንተ ፈላጭ ቆራጭ አገዛዝ ምክንያት የተፈጠረ ነው ሰማያዊ አብዮት ብሉ ሪቮሉሽን። እንግዲህ የብሉ ሬቮሉሽን እንደሰማሁት መነሻው ኤርትራ ከብሪታንያ አገዛዝ ነፃ ስትወጣ በአውሮፓውያን 1952 በኋላ የነበራትን ሰንደቅ ዓላማ የያዘ ነው። እሱ ነበረ አንዱ ጥያቄ የነበረው፣ ለምንድን ነው ብሉ ሬቮሉሽን ያሉት? የሚለብሱትን ብሉ እንደሆነ አይቻለሁ። ይሄ ከዛ ጋር ታሪካዊ ትስስር እንዳለው ሰምቻለሁ። ይህ ሰማያዊ አብዮት በዓለም ዙሪያ ቅርንጫፍ ጽሕፈት ቤቶችን ከፍቷል፣ ለውጥም እያመጣ ነው። እንደነ ስዊዘርላንድ ያሉ እኮ አካላቶች ህግደፍ ዓመታዊ በዓልን አታከብርም እስከ ማለት ድረስ ሄደዋል። ስለዚህ ሰማያዊውን አብዮት የወለደው ዘመናዊ ባርነት ነው የወለደው። መደምደሚያ ይሱ ነው። ዛሬ ብርጌድ ንሃመዶን የወለደው ሰማያዊ አብዮትን የወለደው የኢሳያስ አፈወርቂ ፈላጭ ቆራጭነት ነው።
ይሄ አካል ደግሞ ለውጥ ያመጣል። ስዊዘርላንድ ላይ ተናል የተለያየ እንቅስቃሴ የተለያየ ሀገር ላይ ተናል እስራኤል ላይ ተናል የተለያየ ኢምቢ ያሉ ወጣቶች አንገዛም ያሉ ወጣቶች ኢሳያስ አፈወርቅ ይበቃል ያሉ ወጣቶች የትግል ስልታቸው ምንም ይሁን ምን ግን በዋናነት በራሳቸው በኤርትራውያን የሚመራ ትግል ለውጥ ቀደም እንዳልኩት የትግል ስልታቸው ላይ የራሳቸው ጉዳይ ነው። የኤርትራን ሪጅም የመቀየር ስራ የራሳቸው የኤርትራውያን ስራ ነው። በደንብ ማስመር ምፈልገው ይሄን ነጥብ ነው። በነገራችን ላይ ማንንም የኤርትራውያንን ሪጅም ቼንጅ አዝሎ መቀየር አይችልም። ብግርጌድ ነሐመዶና ከነሱ ጋር የሚተሳሰሩ የኤርትራ ወጣቶች የኤርትራ ልጆች ናቸው። The same to story ኢትዮጵያ። ስለዚህ ዛሬ ጓዳን ዳርጋቸው ጽጌ የምንመለከተው ሰማያዊ አብዮት የመነጨው በምራዋውያን ምክንያት አይደለም። ዛሬ ሰማያዊ አብዮት ብርጌድ ነሐመዶ የመነጨው ኢትዮጵያ የምራዋውያንን ቡችላ ሆና ኤርትራን ስለ ጨቆነች አይደለም። ያ ዘመን አልፏል። ሰማያዊ አብዮት የተነሳው በፈላጭ ቆራጩ ኢሳያስ አፈወርቂ አገዛዝ ምክንያት ነው። ይሄ ኃይል ደግሞ ተጠናክሮ ወጥቶ ሪጅም ቼንጅ የሚያመጣበትን ነገር እየሰራ ነው። ቀደም እንዳልኩት የትግል ስልቱ ላይ ብዙ ኮሜንት ማረገው ነገር የለኝም። እኔ ጦርነት አላምንም ብያለሁ። ለኢትዮጵያ እንደማላምን ለኤርትራ ይሰራል ብዬ አልናገርም። ወይም ደግሞ ብርጌድ ነሐመዶና አብይ አንድ ላይ ተቀናይታችሁ ሂዱና ኤርትራ ውጉ አልልም። በጣም በጣም አደገኛ ስለሆነ እደግመዋለሁ ይሄን ነገር፣ በጣም አደገኛ ነው። ብርጌድ ነሐመዶች ላሳስባችሁ ምፈልገው እንደ ወንድ የምትሰሙ ከሆነ በምንም ተአምር ከብልጽግና ጋር ከአብይ ጋር የሚደረግ ጥምረት የሄዳችሁበትን መንገድ የሚያኮላሽም በሁለት ሶስት ምክንያቶች። አንደኛ ከልቡ አይደግፋችሁ በርግጠኝነት መነግራችሁ። የሆነ ወቅት ላይ ወንዙን ሳትሻገሩ ድልድዩን ይሰብራዋል። የስልጣን ጉዳይ ስለሆነ ጉዳዩ ኢሳያስ ከበለጠበት ለስልጣኑ ለኢሳያስ አሳልፎ ይሰጣችኋል። ቢኮስ ስልጣኑ ነው መሰረቱ። ጸብም ያን ያህል ሲሪየስሊ ገና የምናየው ጸብም አላየንም። የኢትዮጵያ አየር መንገድ እየሄደ ነው ያየን ያለን። ስለዚህ እዛ ጋር ጥንቃቄ ማድረግ ያስፈል ነምበር 1 ትረስት የለም። አብይን ማመን ጉም መዝገን ነው። ብልጽግናን ማመን ጉም መዝገን ነው። እኔ ኤርሚያስ ማምነው ዳስ ነምበር 1 ነምበር 2 በጦርነት በመታዘል ኢሳያስ ላይ አብይ ላይ ታዝሎ ወይም በብልጽግና ላይ ታዝሎ የሚካሄድ ጦርነት ካለ ኤርትራውያን ከናንታ ጌነስት ይቆማሉ። ምናልባትም የኤርትራ በኤርተኝነት ገፍቶ ኢሳያስን ሊደግፍ ይችላል። ማይጥሙ መርካታ ሰው እንዳላቃሉ ያሳብ ግን እውነት ነው። ይሄ ከትግራይም ጋር ተጣምራችሁ ከህዋትም ጋር ተጣምራችሁ ኢሳያስ ላይ ጦርነት እንክፈትትሉ አገርሽቶ የኤርትራ በኤርተኝነት አገርሽቶ እናንተኑ ነው የሚመታችሁ። ስለዚህ ከህዋትም ጥምረት መፍጠር የለባችሁም ከብልጽግናም ጥምረት መፍጠር የለባችሁም። የመሬት የምናምን የማገዝ ጉዳይ ሊኖር ይችላል። መጠለያ ማግኘት ሰዎቻችሁን መውሰድ ሊኖር ይችላል። ተባብረን ግን የኢትዮጵያ መከላከያና የብርጌድ ነሐመዶ አንድ ላይ ጦርነት ከፍተን የሚባል እጅግ አደገኛ ነው። ሁለተኛው እሱ ነው። ሶስተኛም እንደ መርህ ደግሞ ነው የማምነው በኤርትራውያን ችግር የስርዓት ለውጥ ሪጅም ቼንጅ በኤርትራውያን ነው መምጣት ያለበት። የኢትዮጵያ ውስጥ የሚካሄድ ሪጅም ቼንጅ መምጣት ያለበት በኢትዮጵያውያን ነው፣ በኢትዮጵያውያን ብቻ። ስለዚህ እነዚህ ሶስት ነገሮች ማስመር ነው የምፈልገው። ይህን ሳይሰሙ ግን ብርጌድ ነሐመዶ ሰተት ብለህ ብልጽግናን አምኜ ገባው ብትል
የጀመርከው ነገር በሙሉ ወደ ዜሮ ነው የሚወርደው። ለዛሬ ሆይ ሆይታ ሊጠቅም ይችላል። በኢሳያስና በአብይ ማከለ ያለው ብሽሽቅ የዘላቂ መስሎ ሊሆን ይችላል። ዘላቂ ግን አይደለም አይደለም። እጥፍ ብሎ ዜሮ ነው የሚከታችሁ ብልጽግና ባጠቃላይ። ወይም ደግሞ እነሱ እርስ በርስ ብሽሽቅ፣ ያኛውም ደግሞ ፋኖ መደገፍ ይጀምራል ወይም ደግሞ አሁንም እየደገፈ ነው ይባላል። ይሄኛው ሌላ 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 ነገር ማለት ነው። በኢትዮጵያን ዘድም የሚፈጠረው ስሜት ጥሩ አይደለም ይሆን። ፋኖ ኤርትራ ሻቢያ ይግደፍ ደገፈው ቢባል ብዙ ኢትዮጵያውያን ጥሩ ስሜት አይሰማቸውም እኔን ጨምሮ። እናንደርጋቸው የሚፈልጉት እሱ ነው። ፋኖን አጣጥፎ በሰጦታ ወረቀት ለሻቢያ ለህግደፍ ማስረከብ ነው የሚፈልጉት። በነገራችን ላይ አጣጥፎ በሰጦታ ወረቀት ለህግደፍ ፋኖን ለመስጠት ነው ከነ አላማው ማለት ነው። እሱ ደግሞ አይሰራም። ፋኖን በራሱ ቆሞ ነው መሄድ ያለበት። የስርዓት ለውጥም ካምጣት ካለበት በራሱ ቆሞ ነው መሄድ ያለበት። ለሴም ስቶሪ ኦላም ወዘተ ወዘተ የምንለው ካልሆነ ግን ኢትዮጵያ ከኢትዮጵያ አጌነስት መቆም ነው። ቢኮዝ ፋኖ ከኦላ ወሰደ ማለት ሶሪ ፋኖ ከግብፅ ከኤርትራ ተጠቀመ ማለት ኤርትራ ግብፅ ናት፣ ግብፅ ጋር ነው እየሰራ ያለው ማለት ነው። ፋኖ የሚወሰደው እንደዛ ነው። አንዳንድ ደካማ ምሁራን አሉ፣ ኢኮኖሚስት ነኝ ምናምን ነኝ፣ በየመድረኩ የሚወጡ ጽሁፍ ሲጽፍ እንኳን የማያፍሩ ባንዳዎች፣ እዚህ ሀገር ያሉ ባንዳዎች አሉ። ከግብፅ ጋር ፋኖ ቢነጋገር ጥሩ ነው ችግር የለውም ምናምን ብለው ማፈሪያዎች አሉ እዚህ ሀገር። የሆነ የስልጣን ጥማት ጭንቅላታቸውን ያዞራቸው በስተርጅና፣ አንዴ ፋኖ ይላሉ፣ ሌላ ጊዜ እስክንድርን ሲያብጠለጥ። ጎበዝ ከሆንክ እንደ እስክንድር ጫካ ወጣ። በዚህ አጋጣሚ አስሬ በየቀኑ ሰው ላይ እስክንድር እስክንድር እያል ከምትንትን ከምትለው ብትችል ውጣ ጫካ። ፋኖ ነኝ የፋኖ ደጋፊ ነኝ ምንትል የለ ውጣ፣ ሂድ። ጠርተዋል እኮ ዘመነ። እዚህ መጥተህ ከምታላፋ ስትራቴጂ ያለኝ እንዲያለኝ እንዲያለኝ ከምትል ናና ከእኛ ጋር ተቀላቀል ብለዋል። እንደሱ አይነት ሰዎች መጥተው ግብፅ ምናምን ብትሆን ግብፅ ብትገዘ ምናምን የሚል ጽሁፍት ሲጽፉ አይታችኋል። እኔ ለታሪክ አስቀምጨዋለሁ እንደዚህ አይነት ወራዳዎችን። ስለዚህ ፋኖም ቢሆን ከኤርትራ ወስዶ ስርዓት ለውጥ አመጣለሁ ቢል ትክክል አይደለም። ዘ ሴም ስቶሪ ብርጌና አህመዶ ሰማዊ አብዮቱን ራሱን ችሎ ነው ማንቀሳቀስ ያለበት። ቲፒኤልኤፍንም ወይም ደግሞ ብልጽግና መንግስትንም መከላከያንም ታካኪ መሆን የለበት። ይሄ እኔ በመርህ ደረጃ የማምነው ነው። አድማጭ ተመልካቾች፣ ብዙ ጥያቄ ነው ያየሁት። እንግዲህ የዛሬ የኤርትራን 33ኛ ዓመት አስፈንክቼ ያቀረብኩት ነው። ነገር ግን አንድ ጥያቄ ለዚሁ ኮዱ ያስቀምጭ፣ ምን አይነት የኃይል አሰላለፍ ሊኖር ይችላል? በእርግጥስ ብርጌና አህመዶ ከኢትዮጵያ መንግስት ጋር ተሰልፎ የተባለውን ጦርነት ቢከፍት ምን አይነት የኃይል አሰላለፍ ነው የሚኖረው? ወይም ከህወሓት ጋር ሆኖ ቢሰልፍ ምን አይነት ኃይል አሰላለፍ ይፈጠራል? እሱ ውስጥ አልገባው። በሚቀጥሉት ገናት ጉዳዩ እንትን ከሆነ የምንመለስበት ይመስለኛል። ለዛሬው ግን መልካም ቀን መልካም ጊዜ ማለት እፈልጋለሁ። አድማጭ ተመልካቾች ላይክ አድርጉ፣ ሰብስክራይብ አድርጉ፣ ሼር አድርጉ። መልካም ቀን።